ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብሎንጌል አሰፋኔን ከአዲስ አበባ ዛሬም አዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። በኪንሻሳ ሲካሄድ የነበረው የታላቁ ህዳሴ ግድብ የሶስትዮሽ ውይይት ያለ ስምምነት መጠናቀቁን የሱዳንና የግብጽ ውጭ ጉዳይ ሚኒስቴር አስታውቀዋል። ኢትዮጵያ እስካሁን ውይይቱን በተመለከተ መግለጫ አላወጣችም። ሱዳን ኢትዮጵያ በኪንሻሳ ውይይት ላይ ስምምነት ላይ ለመድረስ የሚያስችል ግትር አቋም አራምዳለች ብላ ስትከስ፣ ግብጽ ደግሞ ኢትዮጵያ ሁሉንም የድርድር ሂደት አማራጮች ውድቅ ማድረጓን አስታውቃለች። የግብጽ የውጭ ጉዳይ ቃል አቀባይ አምባሳደር አህመድ ሀፊስ በኪንሻሳ የተካሄደው ድርድር ምንም መሻሻል አላሳየም፣ ድርድሩን ለመጀመርም ስምምነት ላይ አልተደረሰም ብለዋል። ቃል አቀባዩ ኢትዮጵያ በሱዳንና በግብጽ በኪንሻሳ የሚመራና በአራት አካላት አደራዳሪነት ድርድሩ ይካሄድ የሚለውን ሀሳብ ባለመቀበሏ ስምምነት ሳይደርስ መቅረቱን ገልጸዋል። ቀደም ሲል ኢትዮጵያ ተመድ፣ የአውሮፓ ህብረት፣ የአሜሪካና የአፍሪካ ህብረት በህዳሴ ግድቡ ላይ በአደራዳሪነት ይግቡ የሚለውን ሀሳብ እንደማትቀበል በውጭ ጉዳይ ሚኒስትሯ በኩል ማስታወቋ ይታወሳል። የአቶ እስክንድር ነጋ የፍርድ ሂደት ዛሬ መጋቢት 28 ረፋድ በፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ሊዳኝ የነበረው የአቶ እስክንድር ነጋ ጉዳይ ከሶስቱ ዳኞች መካከል አንዱ ባለመገኘታቸው ለሚያዝያ 6 ቀን 2013 ዓ.ም ተራዝሟል። ይግባኝ ለማከራከር የተቀጠረው መዝገብ ሳይከፈት በቀጥታ ለቀጣዩ ችሎት ተዘዋውሯል። የተከሳሽ ጠበቆች ዳኞች ከቀትር በኋላ ተሟልተው እንዲቀርቡ፣ ይህ ካልተቻለም ነገ እንዲቀርቡ፣ እነኚህን አማራጮች ማድረግ ካልተቻለ ግን ችሎቱ ተከሳሾቹን በነፃ እንዲያሰናብታቸው ጠይቀዋል። ሆኖም ዳኞች ውድቅ አድርገውታል። ባሉበት እስር ቤት ሆነው በፕላዝማ የቀረቡት እነ እስክንድር ነጋ በበኩላቸው ጉዳዩ ከስድስተኛው ሀገራዊ ምርጫ ጋር በተያያዘ መሆኑንና ላለፉት 9 ወራት ያለ ውሳኔ በቀጠሮች እየተጉላሉ መሆኑን ጠቅሰው አፋጣኝ ምላሽ እንዲሰጣቸው ጠይቀዋል። 6 ኪሎ በሚገኘው ጠቅላይ ፍርድ ቤት በአካል መቅረብ ሲገባቸው ችሎቱን በፕላዝማ እንዲከታተሉ መደረጉም ስህተት እንደሆነ ተናግረዋል። ለቀጣይ ችሎት ፖሊስ በአካል እንዲያቀርባቸውም ጠይቀዋል። አፋጣኝ ፍትህ እንዲሰጣቸው ከወራት በፊት ለጠቅላይ ፍርድ ቤት ፕሬዝዳንቷ በቀጥታ ደብዳቤ መጻፋቸውን አስታውሰዋል። የባልደራስ ለእውነተኛ ዴሞክራሲያዊ ፓርቲ ባልደራስ አመራሮች እስክንድር ነጋ፣ ስንታየው ቸኮል፣ አስቴር ስዩምና አስካለ ደምሌ የፊታችን ሚያዝያ 11 ቀን 2013 ዓ.ም በከፍተኛው ፍርድ ቤት ችሎት እንደሚቀርቡ ከባልደራስ የተገኘው መረጃ ያሳያል። የአማራና የኦሮሚያ አመራሮች ምክክር መቀመጣቸው ተሰማ። በምክክር መድረኩ በኦሮሚያና አማራ ክልሎች በተደጋጋሚ የሚከሰቱ የሰላምና የጸጥታ ችግሮችን ተቀናጅቶ ለመከላከል በትብብር መስራት የሚቻልበት ሁኔታ ልዩ ትኩረት መሰጠቱ ተገልጿል። በሁለቱም ክልሎች የሚፈጠሩ የጸጥታ ችግሮችን ተመልክቶ በንጹሐን ዜጎች ላይ እየደረሰ ያለውን ሞትና መፈናቀል በፍጥነት ማስቆም፣ የግጭቱ ጠንሳሾችና ተዋናዮች ላይ አስፈላጊውን እርምጃ መውሰድ፣ በተከሰቱ ግጭቶች ጉዳት የደረሰባቸው ወገኖች ፍትህ እንዲያገኙና ወንጀለኞች ለህግ እንዲቀርቡ ማድረግ፣ የተፈናቀሉ ወገኖች ወደ ቀያቸው በፍጥነት መመለስ ማቋቋም፣ እንዲሁም በክልሎቹ ዘላቂ ሰላም ከማስፈን አኳያ በትብብር ለመስራት በሚቻልበት ሁኔታ ላይ የሁለቱ ክልሎች አመራሮች በመወያየት ላይ ይገኛሉ። ከዚህ በተጨማሪ ኦሮሞና የአማራ ወንድማማች ህዝቦች ዘመን ተሻጋሪ ትስስርና የህዝብ ለህዝብ ግንኙነት ማጠናከር፣ አጎራባች ዞኖች ላይ አልፎ አልፎ የሚከሰቱ ግጭቶችን በተቀናጀ ሁኔታ መከላከል፣ በሁለቱ ክልሎች መካከል እየተሰሩ ያሉ የመሰረተ ልማት ስራዎችን በፍጥነት በማጠናቀቅ የህዝቦችን ተጠቃሚነት ማረጋገጥ የውይይቱ አንኳር ጉዳዮች መሆኑን ተዘግቧል። በሱዳን አቢ ግዛት ያለው የኢትዮጵያ ሰላም አስከባሪ ኃይል ለቆ እንዲወጣ ተመድ ጠየቀች። ሱዳን በአቢ ግዛት ያለው የኢትዮጵያ ሰላም አስከባሪ ኃይል ለቆ እንዲወጣ ተመድን ጠየቀች። ሱዳን ይህንን ያለችው በኪንሻሳ ሲካሄድ የነበረው የግድቡ የሶስትዮሽ ድርድር ያለ ስምምነት መጠናቀቁን ተከትሎ ነው። ሱዳን በዚህ ውሳኔ ላይ የደረሰችው በኪንሻሳ የተካሄደው የግድቡ የሶስትዮሽ ድርድር ያለ ስምምነት መጠናቀቁን ተከትሎ ሲሆን የኢትዮጵያ ሰላም አስከባሪ ጦር ከአቢ ግዛት እንዲወጣ ከተባበሩት መንግስታት ድርጅት ጋር እየተነጋገሩ መሆኑንም ሱዳን ገልጻለች። የኢትዮጵያ ሰላም አስከባሪ ኃይል በተመድ ስር በመሆን በሱዳንና በደቡብ ሱዳን መካከል በምትገኘውና ሁለቱ ሀገራት የይገባኛል ጥያቄ በሚያቀርቡባት አቢ ግዛት በፈረንጆቹ 2011 ጀምሮ ሰላም በማስከበር ሰፍሮ ቆይቷል። አቢ ግዛት በነዳጅና ሌሎች የተፈጥሮ ሀብቶች የበለጸገች ግዛት ናት። በዚህም ምክንያት ደቡብ ሱዳን ነፃነቷን እንደ ፈረንጆቹ 2011 ነፃነቷን መቀናጀቷን ተከትሎ ነበር ሁለቱ ሀገራት ወደ ግጭት ያመሩት። በሁለቱ ሀገራት መካከልም ፈቃድ ኢትዮጵያ በዚህ ግዛት ሰላም እንዲሰፍን ከ4000 በላይ ጦር ወደ ስፍራው አቅንቶ ሰላም በማስከበር ላይ ይገኛል።
ኢትዮጵያ፣ ሱዳንና ግብጽ በሱዳን በኪንሻሳ የተካሄደው የግድብ የሶስትዮሽ ድርድር ያለ ስምምነት መጠናቀቁን ተከትሎ ሱዳን በአብይ ግዛት ያለው ኢትዮጵያ ሰላም አስከባሪ ጦር እንዲወጣ ከውጭ ጉዳይ ሚኒስትሯ መሬም አልሳድጊ አልማሃዲግ በኩል አሳውቃለች። በአብይ ግዛት ላይ በተሰማራው ኢትዮጵያ ሰራዊት ላይ እምነት የለንም ያሉት ሚኒስትሯ ጦሩ በፍጥነት አብይን ግዛት ለቆ እንዲወጣ እንፈልጋለንም ብለዋል። በጃዋር ላይ የቀረቡት ክሶች ከማንነቱና ከስብዕናው ጋር የማይገናኙ ናቸው። ወይዘሮ አርፋሴ ገመዳ ስታር ትሪቢን የተባለ የአሜሪካ ጋዜጣ ወይዘሮ አርፋሴ ገመዳ በባለቤታቸው አቶ ጃዋር መሀመድ ላይ የቀረቡት ክሶች ከማንነትና ስብዕናቸው ጋር የሚገናኙ አለመሆናቸውን ስለመናገራቸው ዘግቧል። ህዝባችን ለረጅም ጊዜ ሰቆቃ ኑሮ የገፋ በመሆኑ ጃዋር የህዝቡ ቤቱ እንዲሻሻል ሰላማዊ መንገድ ሲታገል የቆየ ነው ያሉት ወይዘሮ አርፋሴ ጃዋር ሚኒሶታን ለቆ ወደ ኢትዮጵያ የተመለሰውም ለዚህ ዓላማ ነበር ብለዋል። አቶ ጃዋር ለህዝቡ ህይወት መሻሻል ሲል የአሜሪካን ግዛት ትቶ ወደ ኢትዮጵያ በመመለስ በሰላማዊ ፖለቲካ ውስጥ በመሳተፍ በአሁኑ ጊዜ ሀገር አልባ ሆነዋል ያሉት ወይዘሮ አርፋሳ ለህዝባዊ ዓላማ ብሎ የአሜሪካን ዜግነቱን በመቀየሩ በጉዳይ ላይ ጠንካራ የአሜሪካን መንግስት ድጋፍ ለማግኘት እንዳልቻለ ገልጸዋል። ወይዘሮ አርፋሴ እና አቶ ጃዋር የአራት ዓመት ልጅ ያላቸው ሲሆን ልጁ አባቱ ለምን እንደጠፋ በሚያነሳው ጥያቄ ምላሽ መስጠት አስቸጋሪና አሰቃቂው የህይወቴ አካል ነው ሲሉም ተናግረዋል። ኢትዮጵያንን ጨምሮ የ533 ሚሊየን የፌስቡክ ተጠቃሚዎች መረጃ በበይነ መረብ መለቀቁ ተነገረ። መረጃዎቹ የተጠቃሚዎቹን ስምና ስልክ እንዲሁም የኢሜይል አድራሻቸውን ጨምሮ ሌሎች ግለሰባዊ ሚስጥሮችንም ያካትቱ ናቸው ተብሏል። ተጠቃሚዎቹ በ106 የዓለማችን ሀገራት የሚገኙ ናቸው ተብሏል። 32 ሚሊየን ከአሜሪካ፣ 11 ሚሊየን ከዩናይትድ ኪንግደም፣ 6 ሚሊየን ያህል ደግሞ በህንድ የሚገኙ ተጠቃሚዎች መሆናቸውን ነው ዶይቼ ቬለን ጨምሮ ሌሎች የዓለም አቀፍ ሚዲያ ተቋማት የዘገቡት። አለንጋል የተባለ እስራኤላዊ መረጃና የሳይበር ባለሙያ ደግሞ የ14.3 ሚሊየን አፍሪካውያን የገጹ ተጠቃሚዎች መረጃ አለኝ የሚል መረጃን አጋርቷል። በዝርዝሩ ኢትዮጵያ ስሟ ተጠቅሷል። 12753 ተጠቃሚዎች መረጃ መለቀቁንም ነው ልጥፉ ወይም ፖስቱ የሚጠቁመው። ይህ በመረጃ በርባሪዎች ሀከርስ ተመንትፎ የተለቀቀው መረጃ የማህበራዊ ገጹን ተጠቃሚዎች ለተለያዩ የሳይበር ጥቃቶች ሊያጋልጥ እንደሚችልም የመረጃ ደህንነት ባለሙያዎች አሳስበዋል። ፌስቡክ መረጃው ተመንትፎ ነው የሚባሉን ጉዳይ አስተባብሏል። የመረጃው አስፈላጊነት ያን ያህል እንደሆነም ነው ቃል አቀባዩ ሊዛ ሼፈር በትዊተር የማህበረሰብ ገጻቸው ያስታወቁት። ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ ስክሪኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለህዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮች ሁሉ ወደ እኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምፅ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምፆችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምፅ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት፣ ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምፅ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደ እኛ ቤተሰብ ለመሆን ላይክ፣ ሼር እና ሰብስክራይብ በማድረግ ሀሳባችሁ እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሁንላችሁ በያላችሁበት።